እንግዲህ ያው ይህንን ያው እያያችሁ ነው። ይህን እያየ እያነበበ ዝሙት የሚሰራ ለትዳሩ የማይታመን ካለ ያ ክርስቲያን ኢየሱስ ክርስቶስን አያውቀውም ማለት ነው። ሊያውቀውም እርሱን መምሰል ያልቻለ ክርስቲያን ነው ማለት ነው። እንግዲህ እውነት ነው፣ ይህ ምድር እኛ ያለንበት ምድር ያው እየቆሸሸ እያረጀ ወደ መጥፊያው እየተቃረበ ነው። ትውልድ ህፃኑ እንደ ህፃን የማያድግበት፣ ሽማግሌው እንደ ሽማግሌ የማይከበርበት፣ ዝሙት የነገሰበት፣ ኃጢአተ ሰዶም እጅግ በጣም የተስፋፋበት፣ ተመሳሳይ ጾታ ሳይቀር እጅግ በጣም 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 አስነዋሪ ድርጊት የበዛበት ዘመን ነው። ምናልባት እዚህ ፊት ለፊታችሁ ላይ የምትመለከቱት ጳውሎስ በመጀመሪያቱ ቆሮንቶስ ሰዎች ላይ ለቆሮንቶስ ሰዎች በጻፈው መልእክት ላይ ምዕራፍ 6 ላይ ያለቃለው። እስቲ ከላይ ልጀምረውና እያነበብኩኝ የተወሰነ ነገር ዝሙት ምን ያህል በእግዚአብሔር ዘንድ የተጠላ ምን ያህል የረከሰና ሴጣን የሚነግስበት ምግባር እንደሆነ ልነግራችሁ ወደድኩኝ። እንዲህ ይላል፣ ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች የጋለሞታ አላደርጋቸውም? አይገባም። ወይስ ከጋለሞታ ጋር የሚተባበር አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና፣ ከጌታ ጋር የሚተባበር ግን አንድ መንፈስ ነው። ከዝሙት ሽሹ። እንግዲህ እዚህ ጋር እንዳያችሁት የክርስቶስን ብልቶች የጋለሞታ ስለማድረግ የሚል ቃል አለ። ጋለሞታ ግን ማለት ምን ማለት ነው? ያው ሁላችንም እናውቀዋለን ቃሉ። ምናልባት ይህን የምትሰሙ አዲስ ለሆነባችሁ ጋለሞታ ማለት ስጋው እግዚአብሔር የማይከብርበትን ድርጊት የሚያከናውን ሴሰኛ፣ በዝሙት የወደቀ፣ ለትዳሩ የማይታመን፣ በዝሙት እሳት የተጠመቀ ሕፃን፣ ወጣት፣ አዛውንት የማይለይ የረከሰ ሰው ማለት ነው ጋለሞታ። ስለዚህ የክርስቶስ ብልቶችስ እነማን ናቸው? እንግዲህ ጳውሎስ የክርስቶስን ብልቶች የጋለሞታ አላርጋቸውን እያለ እየጠየቀ አይገባም ይለናል። ተመልሶ ደግሞ ግን የክርስቶስ ብልቶች ያላቸው እነማን ነው? አያችሁ፣ የክርስቶስ ብልቶች የተባለው የእኛ የሰዎች ስጋ ነው። የእኛ ስጋ ከተለያዩ ብልቶች እንደተሰራ ሆኖ ሙሉ አካላችን የክርስቶስ ብልት ነው። ይሄ ማለት ከሰውነታችን አንድ ጣት ወይ ጣታችን ቢቆረጥ ወይ በስለት ብንወጋ ወይ እሳት ውስጥ ብንገባ የሚሰማን ስሜት ያክል ኢየሱስ ክርስቶስን በተሳሳተ መንገድ ስንሄድ ያን ያህል ይሰማዋል። ግልጽ ነው። አያችሁ፣ ይህን ስጋ ከጋለሞታ ጋር ወስደን ስናገናኝ፣ ትዳራችንን ትተን ሌላ ሰው ጋር ስንሄድ፣ ከጋብቻ በፊት ግብረ ስጋ ግንኙነት ስናደርግ የሚሆነው ሁሉ ምንድን ነው? የክርስቶስን ብልቶች የጋለሞታ እያደረግነው ነው ማለት ነው። እንግዲህ በደንብ ማየት ይቻላል። ምዕራፍ 6 ላይ አንብቡት፣ ወደ ቆሮንቶስ መልእክት ላይ ሰዎች አንብቡት። ምዕራፍ 6 ላይ ሙሉ አለ። ወረድ ሌማም ይላል ደግሞ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል። ያው ግልጽ ነው፣ ብዙም ማብራራት አይጠበቅም። ግን ወረድ ሌላም ይላል ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቤተ መቅደስ ነው፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ
በስጋችሁ እግዚአብሔርን አክብሩ። አያችሁ፣ ስጋችን ከእግዚአብሔር የተቀበለው በእኛ የሚኖር የመንፈስ ቤተ መቅደስ ነው፣ እግዚአብሔር የሚከብርበት ነው፣ እግዚአብሔርን ደስ የሚያሰኘውን ነገር የምንሰራበት ነው፣ ሰው የምናከብርበት ነው፣ የምንዘምርበት ነው፣ የምንጸልይበት ነው፣ የምናመሰግንበት ነው። አያችሁ፣ መልካም በጎ ነገር የምንሰራበት ነው ስጋችን፣ እንጂ እግዚአብሔርን የሚያሳዝን ሰይጣን የሚከብርበትን ድርጊት የምንሰራበት አይደለም። ይህንን ክርስቲያኖች ልብ በሉ፣ ከዝሙት ሽሹ። ይሄ የመጨረሻው ሰዓት ላይ ደርሰናል። ወደንም ጠላን እህሉ ከእንክርዳዱ የሚለይበት የመጨረሻ ሰዓት ላይ ደርሰናል። ነቅተን የምንጠብቅበት ጊዜ ላይ ደርሰናል። ክርስቲያኖች ክርስቲያኖች ተዋደዱ። አመሰግናለሁ።